سلام يا يوتيوب شانالا چم بيت سبو چندهت ناچو بروك انفو تامل سوال انگدي زاري بادیس مر رجا متنا لزاري ازگا جولا چو ویڈیو ادیسو بهولت شي حاسوست بفرنجو چو يتمرتو سامسنگ گالاکسی A54 5G سلک مني مسلا اللي ميلونو ايه سلك بتا ما نگا غاري يونا اللي يمي گرم كاميرا يمي گرم باتري وسيج يمي گرم ستوريج انديوم دمو اتاك علي يمي گرم يونا تكنولوجيزو نگر گل با مكاكل انيا واغا يكار ربا سلكنو اتاك علي سلا سامسنگ غالاكسي A54 5G يالون انفورميشن نگرا اچو اللو مالتنو لچانا لچنا ديسي ونا اچو سبسكرايب مارغ اندار رسو اصاب استيطا اچون كومنت لائز افو لن ویڈیو رائطا اچو کو در اچو تلائي کارگوت قطة تا وده بر رجاو نيمنگا وو انگدی سامسنگ گالاکسی A54 5G سل قدم اندال کو اچو بهولت شیح اصوست يتمر رتسل کنو گنا هولت طور کم نامنا کبابینو يسل يتلا يو كتاموش لا يو بموبايل بيتوش يتشتا يجنال يسل كمني مسلا لودا ميلوس النالف اندو وزيسل كلا يتكاتتو نعدي سيمي بالو تكنولوجي لايت بوست is awesome يلا ندم تايو تيت perfect flash free fixtures يلا with our light boosting technology نو ميلو ايه والم مالتنو بفيت فوتوشن بمنك ارسكي زي بتالي ماتا لاي وينم جعلم ميلا بوتالي بمنك ارسكي زي flash light انتك امنا بريام يتوسنا لايت لمستثنا مسلو تراتن دي نورونو ايه سلك قل لأيتي ميالرغو منم ماينات فلاش لايت سايد تاكم چلم ميالبو تالي فلافي تي متايوتن عينات فوتو وينم فيديو مكراس اي چلال سلزي عدس يتكاتت اللت تكنولوجي على فلاش لايت مسلو چن چلم او تالي بتراتنا لك برهان اندال لايت فلافي تندا برراس مسلو يمانسات عاك اميالو كاميرا تاكت مولتال مالتنو አጠቃላይ ዲዛይኑ እንግዲህ ይሄንን ይመስላል እዚህ ጋር እንደምታዩት ነው አራት በጣም የሚያማምሩ ካለሮች አሉ አውሰም ሊም ይለው እዚህ ጋር ፈዘዝ ያለ አረንጓዴ የሚመስለው ነው አውሰም ቫዮሌት ደግሞ ሰማያዊ ነገር ነው ወደ ወይን ጠጅ ይመዳል አውሰም ግራፊት የሚባለው ጠቆር ያለ ነው ትንሽ ነጣ ያለ ጠቁሩ ማለት ነው አውሰም ዋይት ደግሞ እንደ ሲልቨር እንደ ነጭ አይነት ካለር በአራት አይነት የካለር አማራጭ ይንሰሉ ማግኘት ይችላልላችሁ ያው የወንድና የሴት ምርጫ ይለያያል ካለር እናንተ በሚመቻችሁ ካለር መግዛት ይችላልላችሁ ኳላ እንደምታዩ 3 ትልልቅ ካሜራዎች አሉ በጣም አቀማመጡ ለየት ያለ ነው ጽድት ያለ ነው ክሊን ነው እንደምታዩት ፍላሽ ላይትም አለው አማራጭ ከጎንም በጣም ለአያያዝ እንዲመች ተደርጎ የተሰራ ስልክ ነው እንግዲህ በዚህ ሰዓት እንደሚታወቀው ስልኮች የሚወዳደሩት በካሜራ ኳሊቲ ነው ስለዚህ ካሜራው ምን ይመስላል ወደሚለው ነው እናልፈው እንግዲህ የመጀመሪያ የምናየው ሰልፊ ካሜራ ወይንም ፍሮንት ካሜራ የሚባለው ነው እዚህ ጋር እንደምታዩት ፍሮንት ካሜራ ወይንም ሰልፊ ካሜራው 32 ሜጋ ፒክሰል ነው 32 ሜጋ ፒክሰል ሰልፊ ካሜራ ማለት በጣም ከፍተኛ የሆነ ጥራት ያለው ፎቶ ወይንም ቪዲዮ መቅረጽ ይችላልላችሁ ይሄ ለኖርማል ተጠቃሚ ብቻ ሳይሆን ለዩቲዩበሮች እንዲሁም ደግሞ ቲክቶክ ለሚሰሩ ሰዎችም ጥራት ያለው ምስልና ቪዲዮ መቅረጽ እንዲችሉ ያስችላቸዋል ስለዚህ ሰልፊ ካሜራው በጣም ጽድት ያለ ነው ኳላ ያሉት 3 ካሜራዎች እንግዲህ አልትራ ዋይድ ካሜራ ነው የመጀመሪያው ከላይ የምታዩት አልትራ ዋይድ ካሜራ ማለት ፎቶ በመታነሱ ጊዜ ዋይድ በመታደርጉት ሰዓት ኦፕሽኑን ማለት ነው በስፋት ፍለፊታቹ ያለው ምስል በስፋት የማስገባትና እናንተን ፍለፊት ካለው ምስል አርቆ በጣም ሰፊ የሆነ እይታ እንዲኖር የሚያደርግ ካሜራ ነው ሁለተኛው ሜን ካሜራው 50 ሜጋ ፒክሰል ነው ይሄ ዋናው ነው 50 ሜጋ ፒክሰል ማለት ዙም ያደረጋችሁ መቀርጹበት ከርቀት ምስሎችን መታስገቡበት አጠቃላይ የፎቶን ወይንም የቪዲዮን ጥራት የሚወስነው ነው 50 ሜጋ ፒክሰል ነው ሜን ካሜራው ይሄም በጣም ጥራት ያላቸው HD እስከ 4K ድረስ መቅረጽ እንዲችል ያስችላል ማለት ነው ሶስተኛው ማክሮ ካሜራ 5 ሜጋ ፒክሰል አለው ማክሮ ካሜራ ማለት ደግሞ ረቂቅ ነገሮችን ወጣ ብለው እንዲታዩ እንዳይደበዝዙ የሚያደርግ ካሜራ ነው ይሄም ፎከስ የማድረግና በተለይ ደግሞ ፎቶ ስንነሳ ባክግራውንዳችንን አደብዝዞ እኛ ደመቅ ብለን እንድንታይ የሚያደርገን ካሜራ ነው እንደዚህ አይነት ካሜራዎች ማክሮ ካሜራ ይባላሉ ይሄም ስልክ 5 ሜጋ ፒክሰል ማክሮ ካሜራ ተገጥሞለታል ማለት ነው አጠቃላይ ከፍለፊት 32 ሜጋ ፒክሰል ሰልፊ ካሜራ አለው ኳላ ደግሞ 12 ሜጋ ፒክሰል አልትራ ዋይድ ካሜራ 50 ሜጋ ፒክሰል ሜን ካሜራ እንዲሁም 5 ሜጋ ፒክሰል ማክሮ ካሜራ ተገጥሞለታል በካሜራ ዙሪያ ምንም አይነት ቅሬታ አይነሳበትም
እንግዲህ እዚህ ጋር እንደምታዩት ይሄ እዚህ ጋር የምታዩት ምስል በማታ የተቀረጸ ነው በዚሁ ስልክ ማለት ነው ቪዲዮ ነው እንግዲህ እንደምታዩት በጣም ጥራት ያለው ምስል ወይንም ቪዲዮ በማታ መቅረጽ የሚችል ካሜራ ነው የተገጠመለት በዚህ ስልክ የተነሱ ፎቶዎችን ስናይ እዚህ ጋር እንደምታዩት ነው እንግዲህ relieve your vibrant nights with light boost ነው የሚለው ይሄም በጣም ላይት የሌለባቸው ቦታዎች ላይ ጨለም ያሉ ቦታዎች ላይ ሳትጨናነቁ ላይት ሳትፈልጉ በዚሁ ስልክ መቅረጽ ትችላላችሁ ጥራት ያላቸው ምስሎችን ማለት ነው ዘ ካሜራስ ጀስት ዛት ኢንቱ ዩ ይላል ይሄ ማለት ማለት ነው በጣም እናንተን ዲፕሊ ማሳየት የሚችል ካሜራ እንዳለው ነው የሚገልጸው በደንብ ባክግራውንዳችሁን በማደብዘዝ እናንተ ጎላ ብላችሁ እንድትታዩ በደንብ ጥራት ያለው ፎቶ እንዲሆን የሚያደርግ ካሜራ አለው ማለት ነው ስለዚህ እነኚህን የመሳሰሉ በጣም የሚያማምሩ ካሜራዎችን ፊልተሮች እንዲሁም ደግሞ ተርን ግሬት ቱ አውሰም ይላል ፎቶ በመቀርጹ ጊዜ ፊልተር አማራጮች አሉ ራሱ የስልኩ የካሜራው ማለት ነው እነሱን ፊልተሮች በመተጠቀሙ ጊዜ እዚህ ጋር ከመታዩት ወደዚህኛው በጣም ከፍተኛ ጥራት ያለው ፊልተሮችን አስገብታችሁ መቅረጽ ይችላልላችሁ ይሄም ለየት ያደርገዋል እንግዲህ እነን ይመስላል ይሄ ደግሞ ኦብጀክቶችን የመለየት አቅሙ ነው እናንተ በመተቀርጹ ጊዜ ፎቶ ወይንም ቪዲዮ ኦብጀክቶችን ቆርጣችሁ ማውጣት እንድትችሉ ወይንም ማደብዘዝ እንድትችሉ የሚያደርግ በጣም ከፍተኛ የሚባል እና Samsung Galaxy S23 Ultra ላይ የተገጠመ አይነት ቴክኖሎጂ ኦብጀክቶችን ለይቶ ማንቀሳቀስ የሚችል ቴክኖሎጂ ካሜራው ላይ ተገጥሞለታል ይሄም የሚሰራው በማክሮ ካሜራ ነው ስለዚህ በካሜራ ዙሪያ እነኚህን የመሳሰሉ ፎቶዎችን መቅረጽ ይችላልላችሁ ማለት ነው እንግዲህ ሌላ ለየት የሚያደርገው ዛው ካሜራው ላይ bright and clear even in sunlight ይላል ይሄ ማለት ምን ማለት ነው ፀሐይ ያለበት ቦታ ላይ በጣም ላይት ያለበት ቦታ ላይ ሆናችሁ በመተቀርጹ ጊዜ ምንም አይነት የምስል ላይት የመብዛት ወይንም ደግሞ የምስል መበላሸት ሳይኖር በደንብ እናንተን አግልቶ ማሳየት ይችላል ላይት ቀንሶ እናንተ ላይ ፎከስ አድርጎ በጣም ጥራት ያለው ላይትን ተቋቁሞ እናንተን በደንብ የሚያዝ አቅም ያለው ካሜራ ነው ይሄ በጣም ለየት የሚያደርገው ነገር ነው እንግዲህ በቀጣይ የምናልፈው ወደ ፐርፎርማንስ ነው ወደ ፐርፎርማንስ እንገባ የመጀመሪያው እንግዲህ ኔትወርክ ነው እንግዲህ በዚህ ሰዓት ትልቁ የሚባለው የኔትወርክ ስፒድ እንደሚታወቀው 5G ነው ይሄም ስልክ 5G ኔትወርክ ስፒድን መጠቀም እንዲችል የተገጠመለት ቴክኖሎጂ ነው በዚህ ስልክ ላይ 5G ኔትወርክ ጀምሮ ወደ ታች ያሉትን እነ 4G እነ 4G LTE 3G 2G ማንኛውንም አይነት ሲም ካርድ አስገብታችሁ መጠቀም ይችላልላችሁ እንግዲህ 5G አንድ ስልክ ላይ ለመጠቀም ዝም ብሎ አንድ ራሱን የቻለ ቴክኖሎጂ ያለን ፕሮሰሰር ይፈልጋል ስቶሬጅ ይፈልጋል ራም ይፈልጋል ስለዚህ እነኚህን ሁሉ አብሮ አሻሽሎ የመጣ ስልክ ነው ማለት ነው ኔትወርክ ከ5G ጀምሮ ወደ ታች ያሉትን መጠቀም ይችላልላችሁ ፕሮሰሰሩን በመናይ ጊዜ እንግዲህ ኦክታኮር ፕሮሰሰር ነው የተገጠመለት ይሄም በጣም ፓወርፉል ያደርገዋል ስራዎችን ተዛዞችን በፍጥነት ተቀብሎ የመስራት ማንኛውንም አይነት የስልክ አፕሊኬሽን ተቀብሎ ያለምንም መጨናነቅ ቢዚ ሳይሆን ማስኬድ ይችላል ማለት ነው በዚህም የስልክ ተወዳጅ ያደርገዋል ፕሮሰሰሩ በጣም አሪፍ ነው ማለት ነው ቀጣይ ወደ ስቶሬጁ በመናልፍ ጊዜ ሁለት አይነት አማራጭ አለ ይሄን ስልክ ሲገዙ አንደኛው 128 GB ነው ሁለተኛው ደግሞ 256 GB ነው 128 GB ሲሆን ስቶሬጁ ራሙ 6 GB ይሆናል 256 GB ሲሆን ደግሞ ራሙ 8 GB ይሆናል ስለዚህ በሁለት አማራጮች ገዝታችሁ መጠቀም ይችላልላችሁ ብዙ ፋይል አስቀምጣለሁ ለምትሉ 256 GB ስቶሬጁን በ8 GB ራም ብገዙ ይመከራል ብዙ ፋይል አላስቀምጥም 128 GB በቃኛል ካላችሁ ደግሞ 128 GB ይሁን በ6 GB ራም መግዛት ይችላልላችሁ ዋጋው የተወሰነ ዲፈረንስ ይኖረዋል ማለት ነው ከዚህ በተጨማሪ እስከ 1 ቴራባይት ወይንም እስከ 1000 GB ድረስ ማይክሮ SD ካርድ መግዛት ይችላልላችሁ ወይንም ሜሞሪ ካርድ ገዝታችሁ አስገብታችሁ መጠቀም ይችላልላችሁ ማለት ነው ስለዚህ Samsung Galaxy A54 5G በኔትወርክ በፕሮሰሰር በስቶሬጅ እና በራም ዙሪያ እንከን የማይወጣለት አሪፍ ስልክ ነው ማለት ነው ቀጣይ የምናልፈው እንግዲህ ወደ ባትሪ ነው ወደ ባትሪው ስናልፍ ከላይ እዚህ ጋር እንደምታዩት stay powered up ይላል እንዲሁም ደግሞ boss level 2 ባትሪ ይላል boss level 2 day ባትሪ ማለት ነው በጣም ከቀን ጀምሮ እስከ ማታ ለሊት እንዲሁም ሁለተኛ ቀኑ ሙሉ ተጠቅማችሁ ባትሪው አያልቅም ማለት ነው እንግዲህ ብዙ ጊዜ ስልክ ላይ ወሳኝ ከሚባሉ ነገሮች አንዱ ባትሪ ነው
ባትሪያችን ቶሎ የሚያልቅ ከሆነ በቀላሉ ስልኩን ለነጠለው ወይንም ለነጣላው እንችላለን። ስለዚህ ስልኩን እንድንወደው ከሚያደርጉን ነገሮች አንዱ ባትሪ ነው። ስለዚህ የስልክ እዚህ ጋር በመስሉ ላይ እንደምታዩት ከቀን እስከ ማታ እስከ ሌሊት እስከ ሁለት ቀን ድረስ ያለ ምንም መጨናነቅ መጠቀም ይችላልላችሁ በአንድ ጊዜ ቻርጅ ማለት ነው። ለዚህ ነው ቦስ ሌቭል 2 ዴይ ባትሪ የተባለው። እንግዲህ በአጠቃላይ ይሄ ስልክ ያለው ኢንፎርሜሽን ይሄንን ይመስላል። በጣም ቆንጆ ባትሪ፣ በጣም ጥሩ የኔትወርክ ስፒድ፣ በጣም ጥሩ ፕሮሰሰር፣ በጣም ጥሩ ስቶሬጅ፣ በጣም ጥሩ ራም ተገጥሞለታል። ካሜራው ደግሞ እስከዛሬ ካየናቸው ስልኮች በጣም ወጣ ያለ ነው። የሚገርሙ አዳዲስ ፊቸሮች ተጨምረውለታል። ስለዚህ ቻናላችን ቤተሰቦች ይህን ስልክ ገዝታችሁ Samsung Galaxy A54 5G ስልክ እንድትጠቀሙ ሪኮመንድ አድርጌያችኋለሁ ማለት ነው። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። ሐሳብ አስተያየት ጥያቄ ሲኖራችሁ ኮሜንት ላይ ጻፉልን። ይሄን ቪዲዮ ከወደዳችሁት ላይክ አድርጉት። ነገ በሌላ ቪዲዮ መልሰን እንገናኛለን። እስከዛው ድረስ ቻው።